ሰላም የካና ዜና ቅምሻ ነው የዕለቱ ዋናና ዜና ከአርቲስት አጫሉ ሁንዴሳ ግድያ በኋላ የተስተዋሉ የጸጥታ መደፍረስ ሁኔታዎች ተራ ወንጀሎች ሳይሆኑ በሰባዊነት ላይ የተፈጸሙ ወንጀሎች ወይም ክራይምስ አጌንስት ሁማኒቲ ባህሪያትን ያሟላሉ ተባለ። የኢትዮጵያ ሰባዊ መብቶች ኮሚሽን ዛሬ ይህንን ጉዳይ የሚመለከት ሪፖርት አውጥቷል። ሰኔ 22 ቀን 2012 ዓ.ም ተመረደ ድምጻዊው በጥይት ከተገደለ በኋላ ባሉት 3 ተከታታይ ቀናት የተፈጠረውን የጸጥታ መደፍረስ ለመመርመር በኦሮሚያ ክልል 40 አካባቢዎች ባለሙያዎችን አሰማርቶ ሪፖርቱን እንዳጠናቀረ ኮሚሽኑ በመስሪያ ቤቱ ባካሄደው ጋዜጣዊ መግለጫ ገልጿል። ከክስተቱ ከ6 ወራት በኋላ ይፋ የሆነው ባለ 56 ገጽ ሪፖርት ምርመራ በተደረገባቸው አካባቢዎች 123 ሰዎች መሞታቸውን፣ 500 ሰዎች ላይ የአካል ጉዳት መድረሱን፣ ወደ 6448 ሰዎች በቤተ ክርስቲያንና በቤተ መንግስት መጠለላቸውንና ከ900 በላይ የሚሆኑት ንብረቶች ላይ ቃጠሎ ዝርፊያና ውድመት መፈጸሙን ሪፖርቱ ያትታል። ኮሚሽኑ በቅድመ ምርመራ ከፍተኛ ጥቃት የተፈጸመባቸውን ቦታዎች ለይቶ ምርመራ ማካሄዱን፣ የሞቱና የተጎዱ ሰዎች እንዲሁም የንብረት ውድመት አሃዝ በ40ዎቹ ቦታዎች ያተኮረ እንጂ ከዚህም በላይ ሊኖር እንደሚችል ማሳሰቢያ ተሰጥቷል። የጥቃቱ ባህሪና መጠን እንደየአካባቢው ሁኔታ ቢለያይም በከፊል ብሔርና ሃይማኖት ላይ ያነጣጠረ እንዲሁም በከፊል ደግሞ ሰላማዊ ዜጎች ላይ የተሰነዘረ መሆኑን ሪፖርቱ ገልጿል። የጸጥታ አካላትን በሚመለከት ደግሞ በተለይም ሻሸመኔ፣ ሃሮማያ፣ አዳማና ወሊሶን ጨምሮ በ15 ቦታዎች የጸጥታ አካሉ ወንጀልን የማስቆምና የመከላከል ዝግጁነት ዝቅተኛ እንደነበር ሪፖርቱ አመላክቷል። በእነዚህ ከፍተኛ ጉዳት በደረሰባቸው አካባቢዎች ጥቃት በሚፈጸምበት ወቅት የአካባቢው ህዝብና ተጎጂዎች ለየአካባቢው አስተዳደርና ለጸጥታ አካላት በተደጋጋሚ እርዳታ ቢጠይቁም አዋንታዊ ምላሽ አለማግኘታቸው ተገልጿል። የልቁንም በበላይ አካል አልታዘዝንም፣ የግለሰብ ንብረት ተጠብቋል ተባልንም፣ የምንጠብቀው የመንግስት የልማት ተቋማትን፣ ባንኮችንና የሃይማኖት ተቋማትን ነው የሚል ምላሽ ሲሰጣቸው እንደነበር ሪፖርቱ አካቷል። በተወሰኑ ቦታዎች ፖሊስ ጥቃቱን ያያየ በዝምታ ማለፉ ጥቃቱ የደረሰባቸው ነዋሪዎችና መስክሮች በከፍተኛ ቅሬታ ለኮሚሽኑ መግለጻቸውንና አንድ ተጎጂ ሁኔታውን ለኮሚሽኑ በመሬት ሲገልጹ መንግስት ያለ አይመስልም ነበር ማለታቸውንም ሪፖርቱ አትቷል። ኮሚሽኑ የተፈጸሙት ወንጀሎች በሰባዊነት ላይ የተፈጸሙ ወንጀሎች ክራይምስ አጌንስት ሁማኒቲን ያሟሉበትን መስፈርት ሲያስረዳ በቡድን የተደራጁ ሰዎች ብዙ ሲቪል ሰዎችን በአሰቃቂ ሁኔታ መግደላቸውን ጠቅሷል። በተጨማሪም ድርጊቱ ሰኔ 23 ለሊት ጀምሮ እስከ ማግስቱ ተስፋፍቶ የቀጠለ መሆኑ፣ ጥቃቱ ያነጣጠረው በከፊል ብሔርና ሃይማኖታቸው ተለይቶ የተመረጡ ሰዎችን ከቤታቸው ለይቶ በማሳደድና በማጥቃት መሆኑን፣ በከፊል ደግሞ ብሔርና ሃይማኖት ሳይለይ ሰላማዊ ነዋሪዎችን ሆን ብሎ በማጥቃት የተፈጸመ መሆኑን እንደ መስፈርት ተጠቅሷል። እንዲሁም ወቅቱ በማህበራዊ ሚዲያና በተወሰኑ የቴሌቪዥን ጣቢያዎች ይተላለፍ ከነበሩት መልእክቶችና በወንጀል ድርጊቱ ይሳተፉ የነበሩ ሰዎችና ቡድኖች ያሰሟቸው ከነበሩት መፈክሮች አንጻር ተሳታፊዎቹ ተግባራቸው ስልታዊና የተቀናጀ ወይም የሰፊ ጥቃት አካል መሆኑን በማወቅ የተሳተፉበት እንደነበር ያሳያል ብሏል ሪፖርቱ። የጸጥታ አካላት ምላሽ የሰጡበት ቦታዎች ላይ ደግሞ ምንም እንኳን የጸጥታ ኃይሉ በየቦታው የገጠመው መጠነ ሰፊ የጸጥታ መደፍረስ ችግር እጅግ ፈታኝ ቢሆንም በተወሰኑ ቦታዎች የነበረው ኃይል አጠቃቀም ተመጣጣኝነት ከፍተኛ ጥያቄ የሚያስነሳ መሆኑ ተገልጿል። በጉና ወረዳ ነገሌ ከተማ፣ በአዳማ፣ በዶዶላ፣ በነገሌ ስጋሎ፣ በአወዳይ፣ በቡራዩና በአምቦ ከተሞች በመንግስት የጸጥታ አካላት በጥይት የተመቱና የተገደሉ ሰዎች መኖራቸውን ሪፖርቱ ዘርዝሯል። ከተጎጂዎቹ መካከል ሰልፍ ውስጥ ያልነበሩ፣ በመንገድ ወይም በቤታቸው በር ላይ የተገደሉ፣ በወጣቶችና በፖሊሶች መካከል የተፈጠረን አለመግባባት ለማሸማገል ጣልቃ የገቡ፣ የአገር ሽማግሌዎችን ጨምሮ የአእምሮ ህመምተኛና ህጻናት እንደሚገኙበት ተገልጿል። ሪፖርቱ ያካተተው ምክረ ሀሳብም መንግስት ከባለድርሻ አካላት ጋር በመተባበር የተሟላ የግፍና ጭካኔ ወንጀል መከላከል ስትራቴጂ ተነድፎ በአጣዳፊነት ስራ ላይ እንዲውል፣ እንዲሁም የወንጀል ምርመራ ተደርጎ በሰብአዊ መብቶች ጥሰት የተጠረጠሩ ሰዎች ተለይተው ለፍትሃዊ የዳኝነት ሂደት እንዲቀርቡ የሚጠይቅ ነው። የአፍሪካ ነጻ የንግድ ቀጠና ንግድ ልውውጥ ዛሬ በይፋ ተጀመረ። ጅማሬውን በይፋ ለማብሰር ኢስዋቲኒ ሀገር በእጅ የተሰሩ የመስታወት ዋንጫዎች በደቡብ አፍሪካ በኩል ዛሬ የኢትዮጵያ አየር መንገድ ደርሰዋል። የመጡት ዋንጫዎቹ ለተለያዩ የአፍሪካ ሀገራት የሚሰጡ ናቸው ተብሏል። ዛሬ በኢትዮጵያ 2 ዋንጫዎች ለጠቅላይ ሚኒስትር አብይ አህመድ ቀጠናው እውን እንዲሆን ላበረከቱት አስተዋጽኦ እንዲሁም ለአየር መንገዱ ዋና ስራ አስፈጻሚ ተወልደ ገብረ ማርያም
በወረርሽኙ ወቅት አየር መንገዱ በውጤታማነት በመምራታቸው ተበርክቶላቸዋል። እንዲሁም በቀጠናው ስር የመጀመሪያዎቹ የንግድ ቀዎች የመጡ ሲሆን አየር መንገዱ ወደ ግብጽ፣ ናይጄሪያ፣ ኒጀር፣ ጋና እና ጊኒ እንደሚወስዳቸው ተነግሯል። የንግድ ልውውጡን ይፋ ከማድረግ በተጨማሪ ዛሬ በቀጠናው ስር አየር መንገዱ ከአፍሪካ ኢ-ኮሜርስ ጋር የጀመረው ቀዎችን የማጓጓዝ አጋርነት እንዲሁም የአፍሪካ ኢ-ኮሜርስ ወይም የበይነ መረብ ንግድ መድረክ መጀመር ይፋ ተደርጓል። ከዚህ ቀደም ነባሩ የኢትዮጵያ አየር መንገድና DHL ጥምረት በአንድ በኩል ከአፍሪካ ኢ-ኮሜርስ ንግድ ቡድን ጋር አጋርነት መፍጠር የሚያስችላቸውን የመግባቢያ ሰነድ ተፈራርመዋል። በስምምነቱ መሰረት በነጻ የንግድ ቀጠናው ስር የሚካሄዱ የሎጂስቲክስ ስራዎችን ኃላፊነት አየር መንገዱና DHL የፈጠሩት ጥምረት ይወስዳል።